ሰላም ተማሪዎች፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ እላለሁ። ዛሬ የቻፕተር 5 የጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን የሚለውን የመጀመሪያ ዓመት ኮርሳችሁን ቻፕተር 5 ፓርት 6 የመጨረሻ የቻፕተር 5 የመጨረሻ ቪዲዮ ነው የሚሆነው። ይሄን እናያለን ማለት ነው። ርዕሳችንም ክላይሜት ቼንጅ ኮዝስ ኮንሲኩዌንስስ ኤንድ ሪስፖንስ መካኒዝምስ ይለናል ማለት ነው። ስለዚህ እንግዲህ ፓርት ፋይፍን ያላያችሁ ልጆች ካላችሁ ፓርት ፋይፍን አይታችሁ ብትጀምሩ ጥሩ ነው። ስለዚህ እንግዲህ ክላይሜት ቼንጅ ሪፈርስ ቱ ይለናል። ክላይሜት ቼንጅ ሪፈርስ ቱ ዘ ቼንጅን ስቴት ኦፍ ክላይሜትስ ዛት ካን ቢ አይደንቲፋይድ ባይ ዘ ቼንጅን ኢን ዘ ሚን ኦር ዘ ቫራይቲ ኦፍ ኢትስ ፕሮፐርቲ ኤንድ ዘ ፐርሲስትስ ፎር አን ኤክስተንድድ ፔሪድ ይለናል። አሁን ክላይሜት ቼንጅ ማለት ምንድን ነው የሚገልጽልን? እንግዲህ የአንድን አካባቢ ወይም የአንድን ሀገር አመታዊ የክላይሜት ቼንጁን ሊሆን ይችላል፣ ወይም ደግሞ ወርሃዊ የክላይሜት ቼንጁን ሊሆን ይችላል የሚገልጽልን ማለት ታይፒካሊ ዲኬድስ ኦር ዋት ዲኬድስ። ዲኬድ ማለት አንድ ዲኬድ 10 ዓመት ማለት ቱ ዲኬድ ስሪ ዲኬድ የ30 ዓመት ሊሆን ይችላል ለምሳሌ ኦር ሎን ከዛም በላይ የሆኑ እንትኖቹን በአማካይ ክላይሜት ቼንጁን ማለት የአየር ጸባዩ ምን ማለት ነው ሪከርድ ለማድረግ የምንጠቀመው ቴክኒክ ነው ማለት ነው። እሺ ከረንት ትሬንድስ ኦፍ ክላይሜት ኢን ኢትዮጵያ፣ ከረንት ትሬንድስ ኦፍ ክላይሜት ኢን ኢትዮጵያ። እሺ ቢሳይድስ ስፓሻል ኤንድ ቴምፖራል ቫሪሽንስ ኢን ዲፈረንት ፓርትስ ኦፍ ዘ ካንትሪ። እንግዲህ ፓርት 4 ፓርት 5 ቪዲዮ ላይ እንዳየ ነው ዘ ስፓሻል ኤንድ ዘ ቴምፖራል ቫሪሽንስ ኢን ዲፈረንት ፓርትስ ኦፍ ዘ ካንትሪ ኢትዮጵያ ክላይሜት ኤክስፒሪየንስስ ኤክስትሪም ሰች አስ ድራውት ኤንድ ፍሉድ። እንግዲህ የኢትዮጵያ የአየር ንብረት በአብዛኛው የሀገሪቱ ክፍል ላይ እንደምናየው የአየር ጸባዩ ምንድን ነው የሚሆነው? በጣም ድርቅ የሆነ ቦታ አለ፣ እንደቀና ደግሞ ጎርፍ የሚበዛበት አካባቢም አለ ማለት ነው። እሺ ኢትዮጵያ ራንክድ ዘ ፊቭዝ አውት ኦፍ 184 ካንትሪስ ኢን ተርምስ ኦፍ ኢትስ ሪስክ ኦፍ ድራውት። እንግዲህ ኢትዮጵያ በድርቅ ከሚጎዱ ሀገራት የዓለም ሀገራት ከ184 በድርቅ የተጎዱ ሀገራት ውስጥ በስንተኛ ደረጃ ትገኛለች? በአምስተኛ ደረጃ ትገኛለች ማለት። ስለዚህ ሀገራችን ላይ ኦልሞስት ድርቅ በሰፊው አለ ማለት ነው። እሺ እናንተ ምንም እንደምናውቀው ኢን ኢትዮጵያ 12 ኤክስትሪም ድራውት ኢቨንትስ ዌር ሪከርድድ ቢትዊን 1900 አፕ ቱ 2010 ይላል። ኢትዮጵያ ውስጥ እንግዲህ ከ1900 እስከ 2010 ያ ማለት ለስንት ዓመት ማለት ነው? ኦልሞስት እስከ በ20 ዓመት ውስጥ ማለት ነው። በ20 ዓመት ውስጥ በጣም ከፍተኛ የከፋ ድርቅ ስንት 12 የከፉ ድርቆች ማለት በሰፊው ጉዳት ያደረሱ የድርቅ እንትኖች ተመዝግበዋል። ሪከርድድ ሚንስ ተመዝግበው ነበር ለማለት ነው። መቼ ነው ይህም? ከ1900 እስከ 2010 ድረስ እንግዲህ በ20 ዓመት ጋፕ ውስጥ እንግዲህ 12 በጣም ከፍተኛ ጉዳት ያደረሰ የድርቅ ክስተት መመዝገብ ማለት ከባድ ነው። አመንግ ዘ ቲወልብ ይለናል ዘ ሰብን ኦፍ ዘ ድራውት ኢቨንትስ ኦከርድ ሲንስ 1980 እንግዲህ ከ12ቱ ሰባቱ የድርቅ ክስተቶች የተከሰቱት መቼ ነበር? በ1980 ነበር። ዘ ማጆሪቲ ኦፍ ዚስ ሪዛልትድ ኢን ፋሚንስ። እነዚህ ደግሞ እንግዲህ በ1980 ላይ የተከሰቱ ሰባቱ የድርቅ ክስተቶች ምን አስከትለዋል? ረሃብ አስከትለዋል። ዘ ሰቨር ድሮት ኦፍ 2015 አውት ኦፍ 2016 ወዝ ኤግዛሰርቤትድ ባይ ዘ ስትሮንግስት ኢሊኖ ስትሮንገስት ኢሊኖ ዛት ኮዝድ ሰክሰሲቭ ሃርቨስት ፌለርስ ኤንድ ዋይድ ስፕሪድ ሌቭስቶክ ዴዝስ ኢን ሰም ሪጅንስ። እንግዲህ ከ2015 ከ2016 ባለው ጋፕ ውስጥ ማለት ነው። ይሄ ደግሞ ስትሮንግ ኢሊኖ ነበር ያስከተላቸው ጉዳቶቹ ምን ነበሩ? ዘ ኮዝስ ሰክሰሲቭ አንደኛው ሃርቨስት ፌለር። እንግዲህ ሃርቨስት ፌለር ማለት እንግዲህ እጽዋቶች የሚጠቀሙት የተለያየ ለምግብነት የሚጠቀሙት እጽዋት ሊሆን ይችላል ማለት እንስሳት የሚጠቀሙት እኛም ራሳችን የምንጠቀመው የተለያዩ አዝርቶች ላይ ምናምን ጉዳት አድርሷል ነው። ዋይድ ስፕሪድ ሊቭስቶክ ዴዝስ እንግዲህ የተለያዩ እነዚህ ሊቭስቶክ ማለት ለምሳሌ ከብቶች ሊሆኑ ይችላሉ፣ ዶሮ፣ ሌላም እንትን እንስሳዎች ምን ብለዋል? ህይወታቸውን አጥተዋል ነው። ትሬንድስ ኢን ቴምፕሬቸር ቫራይቲስ ኢን ኢትዮጵያ ዘ ሚን አኑዋል ቴምፕሬቸር ሃዝ ቢን 0.2 ዲግሪ ሴንቲግሬድ ቱ 0.3
to 8 degrees centigrade rise per decade over the last 40 up to 50 years ይላል። እንግዲህ የኢትዮጵያ አመታዊ የሙቀት መጠን ሚን አኑዋል ቴምፕሬቸር ማለት አማካይ የሙቀት አመታዊ አማካይ የሙቀት መጠኗ በ0 ዲግሪ ሴንቲግሬድ ከ0 ዲግሪ ሴንቲግሬድ እስከ 0.28 ዲግሪ ሴንቲግሬድ በየአመቱ ምን ይላል ይጨምራል። ይሄ ደግሞ ሪከርድ የተደረገው መቼ ነበር? በባለፉት ከ40 እስከ 50 አመታት ውስጥ ማለት ነውና አመታዊ የሙቀት መጠኑ ሲለካ አማካይ የሙቀት መጠኑም ይጨምራው። አመታዊ ለምሳሌ እንበላው 2017 እየገባን ነው። እንግዲህ 2017 ላይ ሁኘ ነው ይሄን ቪዲዮም ሰራላችሁ። ስለዚህ 2017 ላይ ያ የኢትዮጵያ አማካይ አመታዊ አማካይ የሙቀት መጠኗ 28 ዲግሪ ሴንቲግሬድ ከነበረ ከአንድ አመት በኋላ 28.02 ወይም ደግሞ 28.28 ዲግሪ ሆኖ እናገኛለን ነው። ይሄ ደግሞ የ40 እስከ 50 አመት የፈጀ ጥናት ነው። A rise in average temperature of about 1.3 degrees centigrade has been observed between 1960 up to 2006. እንደገና ደግሞ በጣም ጨምሮ የታየው አማካይ የሙቀት መጠን አመታዊ አማካይ የሙቀት መጠን 1.3 ዲግሪ ሴንቲግሬድ ነው የተመዘገበው ከ1960 እስከ 2006 ዓመተ ምህረት ነበር ማለት። ይሄ ማለት በ46 አመት ጋፕ ውስጥ የኢትዮጵያ አማካይ የሙቀት መጠን ስንት ሆኖ ተመዝግቧል? 1.3 ዲግሪ ሴንቲግሬድ ሆኖ ተመዝግቧል ማለት። Higher rise in temperature was noted in drier areas in the northeast and southeast parts of the country. እንግዲህ ከፍተኛ የሙቀት መጠን የታየው እንግዲህ ኢትዮጵያ ውስጥ ካሉ ደረቅ ብለን ከምንጠራቸው አካባቢዎች ነው ይላል። አንደኛው ማካባቢ ከኢትዮጵያ በደቡብ ምስራቅ አካባቢ ነው። ሌላኛው ደግሞ ከኢትዮጵያ በደቡብ ምስራቅ በሰሜን ምስራቅና በደቡብ ምስራቅ የሀገሪቱ ክፍል ከፍተኛ የሆነ የሙቀት መጠን ምን ሆኗል ታይቷል ነው። Notably the variability is higher in July up to September. እንግዲህ የሙቀት መጠኑ መለያየት የታየውም ከመቼ ነው? ከሐምሌ እስከ መስከረም ነበር ማለት በሶስት ወር ጋፕ ውስጥ። እንግዲህ ጁላይ፣ ኦገስት እና ሴፕቴምበር ሶስት ወራት ላይ የሙቀት መጠኑ ምን ያደርጋል? ቫሪ ያደርጋል ማለት ኮንስታንት ላይሆን ይችላል። በጣም ፍላክቹዌት ያደርጋል እንደማለት ነው። Consequently, the country's minimum temperature has increased with 0.37 degrees centigrade to 0.4 degrees centigrade per decade. እንግዲህ ይሄ ጥናት እንደሚያሳየው the country's minimum temperature has increased የሀገሪቱ ዝቅተኛ የሙቀት መጠን በ 0.37 degrees centigrade እስከ 0.4 degrees centigrade በየዲኬድ ማለት per decade ማለት በየ 10 አመቱ ምን ይላል ይጨምራል ነው። ለምሳሌ 2017 ነው አሁን። ስለዚህ 2017 ማለት 2000 ስን ኦልሞስት 2000 ስንት ላይ 2027 ላይ የሙቀት መጠኑ በ0.37 ዲግሪ ሴንቲግሬድ ወይም በ0.04 ዲግሪ ሴንቲግሬድ ቱ ሚኒመም ይጨምራል ማለት ነው። እሺ ዲግሪ እንትን እዚህ ስዕሉ ላይ እንደምታዩት እንግዲህ ቴምፕሬቸር ቼንጅ አለ እዚህ ጋር ቴምፕሬቸር ቼንጅን ያሳየናል። ከ1880 እስከ 2020 ድረስ ይሄ ሞጁል እስከተዘጋጀበት ድረስ ማለት ነው ያለውን ያሳየናል። አኑዋል አቨሬጅ ቼንጅም ያሳየን አኑዋል አቨሬጅ ቼንጅ እዚህ ጋር ነው ያለው። 5 ይር አቨሬጅ ቼንጅ እዚህ ጋር ለይን ሞር መጻፋችሁ ላይ በደንብ ማየት ትችላላችሁ። ስለዚህ እንደዚህ ተቀምጧል ማለት ነው። አቨሬጅ 5 ይር አቨሬጅ ቼንጅ ስናየው በጣም ፍላክቹዌት የሚያደርግ ነገር ነው። ይሄው ይሄን ላይን ተከተላችሁ ስትሄዱ ማለት ነው። ይሄ ማለት ነው ባጭሩ። እዚህ ጋር ይሄኛው ደግሞ ምንድነው አኑዋል አቨሬጅ ቼንጅን ነው የሚያሳየን። መጻፉ ላይ በግልጽ ተቀምጧል በደንብ ይሁት። ይሄ እኔ በፓወርፖይንት መልኩ ስላዘጋጀሁት ማለት ነው። ትሬንድስ ኢን ሬንፎል ቫሪያቢሊቲ የዝናብ መለያየትስ በሀገሪቱ ላይ የዝናብ መጠን መለያየትስ ከወቅት ወቅት ከጊዜ ጊዜ ከአመት አመት የዝናብ መለያየትስ በሀገሪቱ ላይ ምን አይነት ተጽዕኖ ይፈጥራል? ፕሪሲፒቴሽን ሃዝ ሪሜይንድ ፌርሊ ስቴብል ኦቨር ዘ ላስት 5 ይርስ ዌን አቨሬጅ ኦቨር ዘ ካንትሪ። እንግዲህ ፕሪሲፒቴሽን የምንለው ነገር በሀገር እንግዲህ በጥናት አንዳንድ ጥናቶች እንደሚያመለክቱት ኢትዮጵያ ውስጥ ለ50 ዓመት ያክል ምንም ልዩነት ሳያሳይ ቀጥሏል ነው ለ50 ዓመት ያክል። ሬንፎል ቫሪያቢሊቲ ኢዝ ኢንክሪዚንግ ግን የዝናብ መጠን መለያየት ግን ሀገሪቱ ላይ ምንድነው በሰፊው ታይቷል ነው። ኤንድ ዘ ፕሪዲክቲብሊ ኢዝ ዲክሪዚንግ
ኢን ማኒ ፓርትስ ኦፍ ዘ ካንትሪ። እንግዲህ በአብዛኛው የሀገሪቱ ክፍል እንደምናየው የዝናብ መጠን እንግዲህ ከምን ይላል ከቦታ ቦታ ምን ይላል በጣም ይለያያል። አንዳንዴ በጣም ይጨምራል፣ አንዳንዴ ደግሞ የሆነ ቦታ ስንሄድ ደግሞ ይቀንሳል ማለት ነው። ለምሳሌ ኢብን አሁን ከሐዋሳ ወደ አዲስ አበባ ሐዋሳ ላይ የዝናብ መጠን ትንሽ ዝቅ ያለ ነው። ወደ አዲስ አበባ ስንሄድ ደግሞ የዝናብ መጠኑ ምን ይላል ይጨምራል። እንዲሁም ኦልሞስት ወደ አዲስ አበባ ስንሄድ ዝናቡ ራሱ የሆነ በአመቱ ሙሉ የሚዘንብ ነው የሚመስለው። ለምን? ከፍተኛ ቦታ ስለሆነ ማለት። ወደ ሐዋሳ ስንመጣ ደግሞ ዝቅተኛ ቦታ ስለሆነ የዝናብ መጠኑ ምን ይላል ዝቅ ይላል ነው። ስለዚህ ይሄ ምን ያሳየናል? ከቦታ ቦታ ከኢትዮጵያ ውስጥ ከቦታ ቦታ ከክልል ክልል የዝናብ መጠኑ ወይ ይጨምራል ወይም ይቀንሳል ማለት ነው። ኢን ሰም ሪጅንስ ቶታል አቬሬጅ ሬንፎል ኢዝ ሾዊንግ ዲክላይን። የስ አሁን እንዳልኩት እንግዲህ የተወሰኑ ክልሎች ላይ ስናይ የዝናብ መጠኑ ምን እያለ ነው ይሄዳ ይቀንሳል። ፎር ኢንስታንስ ፓርትስ ኦፍ ሳውዝ፣ ለምሳሌ የሀገሪቱ የደቡቡ ክፍል ሳውዝ ዌስተርን፣ የኢትዮጵያ የደቡብ ምዕራብ አካባቢ፣ እንደገና ሳውዝ ኢስተርን የኢትዮጵያ ደቡብ ምስራቅ አካባቢ ያሉ ቦታዎች ሪጅንስ ሪሲቪንግ ስፕሪንግ። እነዚህ አካባቢዎች ምን አይነት ዝናብ ነው የሚያገኙት ከተባለ የምን ዝናብ ነው የሚያገኙት? ስፕሪንግ የበልግ ዝናብ የምንለው ማለት ነው። ከዛ ኤንድ ሰመር ሬንፎል ሃብ ሾን ዲክላይን ባይ 50-20% ቢትዩን 1975 ኤንድ 2010። በጣም አሪፍ። አሁን እዚህ ጋር የሚያሳየን እንግዲህ እንደ ቅድም እንዳልኩት ወደ ኢትዮጵያ ወደ ደቡቡ ክፍል ወደ ደቡብ ምስራቅ ደቡብ ምዕራብ አካባቢ ስንሄድ ይሄ የበልግ ዝናብ እና የክረምት ዝናብ ከ15-20% ምን እያለ ሄዳል እየቀነሰ ሄዷል። መች ነበር ጊዜው? ከ1975 ላይ እና 2010 ላይ በተካሄደ ጥናት ማለት ነው። እሺ 5.52 ኮዝስ ኦፍ ክላይሜት ቼንጅ ይላል። እንግዲህ የአየር ጸባይ እንዲለዋወጥ የሚያደርጉ ምክንያቶች ምን ምን ናቸው ነው። ዋት አር ዘ ሜን ኮዝስ ኦፍ ክላይሜት ቼንጅ? የመጀመሪያው ናቹራል ኮዝ ነው። ያ ማለት ናቹራል ኮዝስ የተፈጥሮ ክስተቶች ማለት ነው። ለምሳሌ እርዝ ኦርቢታል ቼንጅስ፣ ለምሳሌ የመሬት ኦርቢታል እርዝ ኦርቢታል ቼንጅስ። እሺ ቼንጅስ ኢን ዘ ታይልት ኦፍ ዘ እርዝ አት አን አንግል ኦፍ 25 ዲግሪ ሴንቲግሬድ 23.5 ዲግሪ ሴንቲግሬድ ካሌድ ቱ ስሞል በት ክላይሜቲካሊ ኢምፖርታንት ቼንጅስ ኢን ዘ ስትሪንግ ኦፍ ዘ ሲዝንስ። እንግዲህ ለምሳሌ ቼንጅስ ኢን ዘ ታይልት ኦፍ ዘ እርዝ አት አን አንግል ኦፍ መሬት ወደ 23.5 ዲግሪ ሴንቲግሬድ አካባቢ ስትሆን ካን ሊድ ቱ ስሞል በት ክላይሜቲካሊ ኢምፖርታንት ቼንጅስ ኢን ዘ ስትሪንግ ኦፍ ዘ ሲዝንስ። ይህ ማለት መሬት ስትሽከረከር ወደ 23.5 ዲግሪ ሴንቲግሬድ ስታጋድል ምን ሊከሰት ይችላል? ክላይሜቲካሊ ኢምፖርታንት ክላይሜቲካሊ በትንሹም ቢሆን ጠቃሚ የሆነ የአየር ጸባይ ለውጥ ይኖራል ነው። ኢን ዘ ስትሪንግ ኦፍ ዘ ሲዝንስ ዘ ሞር ታይልት ሚንስ ዋርመር ሰመርስ ኤንድ ክላውደር ዊንተርስ። መሬት በጣም ታይልት አደረገች ማለት ምን ይሆናል? የአየር ክላይሜቱ የአየር የሙቀት መጠኑ ከፍተኛ ይሆናል። ዋርመር ሰመር እና ኮልደር ዊንተር ይከሰታል ነው። ክረምቱ ምን ይሆናል? በጣም ሞቃት ይሆናል። በጋው ደግሞ ቅዝቃዜ ይሆናል ማለት ነው። ኢነርጂ በጀት ኦልዞ ዘ ሰንስ ኢነርጂ አውትፑት አፒርስ ኮንስታንት። ነገር ግን አሁን እዚህ ጋር ምን ይላላል? ፀሐይ ለእኛ የምትሰጠን ኢነርጂ አውትፑቷ ምንድነው? ኮንስታንት ቢሆንም ሁሉ ስሞል ቼንጅስ ኦቨር አን ኤክስተንድድ ፔሪድ ኦፍ ታይም ካን ሌድ ቱ ክላይሜት ቼንጅ። ግን በተወሰነ መጠን የኢነርጂ የፀሐይ ኢነርጂ በጀት በትንሹም እየተለያየ በሄደ ቁጥር አን ኤክስቴንድድ ፔሪድ ኦፍ ታይም ካን ሊድ ቱ ክላይሜት ቼንጅ ያስከትላል ነው። እሺ ሲንስ ዘ ሰን ዋዝ ቦርን 4.5 ቢሊዮን ይርስ ኤጎ። እንግዲህ ፀሐይ ከተገኘች ከተወለደች ምን ልንለው እንችላለን? ፀሐይ ከተገኘች ስንት ሆኗል? 4.5 ሚሊዮን ዓመት ሆኗል። ስታር ሃዝ ቢን ቬሪ ግራጁዋል ኢንክሪዚንግ ኢትስ አማውንት ኦፍ ራዲሽን ሶ ዛት ኢት ኢዝ ናው 20% ቱ 30% ሞር ኢንተንስ ዛን ኢት ዋዝ ዋንስ። እንግዲህ ፀሐይ ቀስ በቀስ ምን እንትኗ እየጨመረ ሄዷል ነው። ፀሐይ ራሱ አንድ እሺ ዘ ስታር ሃዝ ቢን ቬሪ ግራጁዋል ኢንክሪዚንግ ኢትስ አማውንት ኦፍ ራዲሽን ራዲሽኗ ምን እያለ ሄዷል? ጨረራዋ ማለት ነው። ቀስ በቀስ እየጨመረ መጥቷል ነው። ከማን? ከ4.5 ቢሊየን ልክ ፀሐይ ከተፈጠረች ከ4.5 ቢሊየን ጊዜ በኋላ ቀስ በቀስ በጊዜ ሂደት ራዲሽኗ ጨረራዋ እየጨመረ ሄደዋል ነው። ሶ ዛት ኢት ኢዝ ናው 20
አሁንም በአሁኑ ሰዓትም ከ20% እስከ 30% ምን ይሆናል ጨረሯ ጨምሯል ነው። ወደ መሬት የሚደርሰው ጨረሯ ከ20 እስከ 30% ይደርሳል ነው። ቮልካኒክ ኢራፕሽንስ የእሳተ ገሞራ ፍንዳታ ማለት ነው። ቮልካኒክ ኢራፕሽንስ ይህስ የክላይሜት ቼንጅ ላይ ለውጥ ያመጣል ወይ ነው። አሁን ናቹራል ኮዞቹን እያየን ነው፣ እንዳትረሱ። ናቹራል ኮዝስ የመጀመሪያው ናቹራል ኮዝ እርዝ ኦርቢታል ቼንጅስ፣ ከዛ ኢነርጂ በጀትን አየን፣ አሁን ደግሞ ቮልካኒክ ኢራፕሽንስ። ኢት ሪሊዝስ ላርጅ ቮሊምስ ኦፍ ሰልፈር ዳይኦክሳይድ። እንግዲህ ቮልካኒክ ኢራፕሽን የእሳተ ገሞራ ፍንዳታ በሚካሄድበት ጊዜ ምንድነው ላርጅ ቮሊምስ ኦፍ ሳልፈር ዳይኦክሳይድ ኤስኦቱ የምንለው ነገር በሰፊው ይገኛል። ከዛ ካርበን ዳይኦክሳይድ ይለቀቃል፣ ሲኦቱ ማለት ነው። እሺ፣ ይህስ የክላይሜት ቼንጅ ላይ ለውጥ ያመጣል አያመጣም? ከፍተኛ የሆነ የውሃትነት አለ፣ ወተር ቬፐር፣ ከዛ ደስት ኤንድ አሽ ኢንቱ ዘ አቶሞስፌር። ስለዚህ ይሄ የእሳተ ገሞራ ፍንዳታ በሚካሄድበት ጊዜ ከፍተኛ ይዘት ያለው ሳልፈር ዳይኦክሳይድ፣ ካርበን ዳይኦክሳይድ እና የውሃትነት እንዲሁም እነዚህ ጭጋግና ጭስ የመሰሉ ነገሮች ወደ አየር ወደ አቶሞስፌር ይለቀቃሉ ማለት ነው። ስለዚህ ይህ ደግሞ ወደ አቶሞስፌር ገቡ ማለት ደግሞ የአየር ንብረቱን ይበክሉታል ነው። ዘ ሪሊዝ ኦፍ ላርጅ ቮሊም ኦፍ ጋዝስ ኤንድ አሽ ካን ኢንክሪዝ ዘ ፕላኔታሪ ሪፍሌክቲቪቲ ኮዚንግ አቶሞስፌሪክ ኩሊንግ። ስለዚህ ከፍተኛ የሆኑ ለምሳሌ የሳልፈር ዳይኦክሳይድ መጠን፣ የካርበን ዳይኦክሳይድ መጠን፣ የውሃትነት እንዲሁም ጭስ የምንላቸው ነገሮች ወደ አቶሞስፌር ከተለቀቁ አቶሞስፌሩ ምን ያደርጉታል? እንዲቀዘቅዝ ያደርጉታል ማለት። ያ ደግሞ ሌላ ተጽዕኖ ይፈጥሩበታል። ከዛ አንትሮፖጀኒክ ኮዝስ የምንላቸው ደግሞ አሉ። አንትሮፖጀኒክ ኮዝስ ይህኛው ሁለተኛው ኮዝ ነው፣ ከናቹራል ኮዝ የተለየ ማለት ነው። ዘ ዋርሚንግ ኦፍ ዘርዝ ፕላኔት ኢን ዘ ፓስት 50 ይርስ ኢዝ ማጆርሊ ድሪቨን ባይ ሂውማን አክቲቪቲስ። እንግዲህ ባለፉት 50 ዓመታት ላይ እንግዲህ መሬት ላይ የተከሰተው ሙቀት ምክንያቱ ምንድን ነበር? ሂውማን አክቲቪቲስ ነው። ያ ማለት ምን ምን ሊከሰት ይችላል? እሱን እናያለን። የመጀመሪያው ደን ምንጠራ ሊሆን ይችላል። ለምሳሌ ኢንዱስትሪዎችን ማስፋፋት ሊሆን ይችላል። በጣም ብዙ ሌላ ይሄ ኢንዱስትሪ እየተስፋፋ ሲሆን ብዙ ምክንያቶች አሉ። እሱን አንድ በአንድ እናያለን። ዘ ኢንዱስትሪያል አክቲቪቲስ ዛት አወር ሞደርን ሲቪላይዜሽን ዲፔንድስ አፖን ሃቭ ራይዝድ አትሞስፌሪክ ካርቦን ዳይኦክሳይድ ሌቭልስ ፍሮም 280 ፓርትስ ፐር ሚሊዮን ቱ 400 ፓርትስ ፐር ሚሊዮን ኢን ዘ ላስት 15 ይርስ። ስለዚህ እንግዲህ ኢንዱስትሪዎች እየተስፋፉ በመጡ ቁጥር ለአለፉት 50 ዓመታት የካርቦን ዳይኦክሳይድ መጠን ምን ብሏል? በጣም ከፍ ብሏል። ያ የካርበን ዳይኦክሳይድ መጠን ከፍ አለ ማለት ደግሞ ምን ላይ ጉዳት ያደርሳል? ክላይሜት ያ በቃ የአየር ለውጥ የአየር ንብረት ለውጥ እንዲኖር ያደርጋል ማለት። ስለዚህ ይህ ማለት ደግሞ ወደ ግሎባል ዋርሚንግ የአየር ንብረቱ ከፍ እንዲል ያደርጋል ነው። ሂውማን ኢንዱስድ ግሪንሃውስ ጋዝ ለምሳሌ ሂውማን ኢንዱስድ ግሪንሃውስ ጋዝስ የምንላቸው እነዚህ ራሱ ለምሳሌ ካርበን ዳይኦክሳይድ፣ ሚቴን ኤንድ ኒትረስ ኦክሳይድ ሃቭ ኮዝድ ማችስ ኦፍ ዘ ኦብዘርቭድ ኢንክሪዚን እርዝ ሳት ቴምፕሬቸር ኦቨር ዘ ፓስት 50 ይርስ። እነዚህ ግሪንሃውስ ጋዞችን የሰው ልጅ የመጠቀም መጠኑ እየጨመረ በሄደ ቁጥር ያም ካርበን ዳይኦክሳይድን፣ ሚቴንን፣ ናይትረስ ኦክሳይድን እያመነጨ ሄደ ማለት ነው። ያ ማለት ደግሞ ላለፉት 50 ዓመታት እንደ ጥናት እንደሚያሳየው የመሬት ሙቀት በጣም እንዲጨምር አድርጓል ማለት። ስለዚህ አቶሞስፌሩ እየተጎዳ ነው ማለት ነው። እሺ ዘ ሜጀር ጋዝስ ዛት ኮንትሪቢዩት ቱ ዘ ግሪንሃውስ ኢፌክትስ ኢንክሉድ ዋተር ቬፐር። አሁን ዘ ሜጀር ጋዝስ ዛት ኮንትሪቢዩት ቱ ዘ ግሪንሃውስ ኢፌክትስ ኢንክሉድ ዋተር ቬፐር፣ ካርበን ዳይኦክሳይድ፣ ሚቴን፣ ናይትረስ ኦክሳይድ ኤንድ ክሎሮፍሎሮ ካርበንስ ወይም ሲኤፍሲ ወይም ከፍካ የምንላቸው ማለት። አሁን ለምሳሌ የወተር ቬፐር፣ ካርበን ዳይኦክሳይድ፣ ሚቴን ኤንድ ኒትረስ ኦክሳይድ ኤንድ ክሎሮፍሎሮ ካርበንስ አር ዘ ሜጀር ኮዝስ ዛት ኮንትሪቢዩት ቱ ኢንክሪዝ ዘ አማውንት ኦፍ ዘ ግሪን ሃውስ ጋዝስ ኦር ኢፌክትስ ማለት ነው። እሺ ኦልዞ ሚቴን ኢዝ ዘ ለስ አባንዳንቲን አቶሞስፌር። እንግዲህ ሚቴን አቶሞስፌር ላይ ስናይ ያለው የያዘው መጠን ምንድነው? በጣም ዝቅተኛ ነው። ኢት ኢዝ ባይ ፋር ሞር አክቲቭ ግሪን ሃውስ ጋዝ ዛን ካርበን ዳይኦክሳይድ። እንግዲህ ግሪን ሃውስ ኢፌክት ላይ አቶሞስፌር ላይ ስናየው ይሄ ሚቴን የምንለው ነገር በጣም ዝቅተኛ ቢሆንም ሲኤች ፎር ነው ሚቴን በነገራችን በጣም ዝቅተኛ ቢሆንም
ግሪን ሃውስ ጋዝ ላይ የሚያሳድረው ተጽዕኖ ግን ከካርቦን ዳይኦክሳይድ ምን ይላል ይበልጣል ማለት ነው። እሺ consequence of climate change consequence of climate change በጣም አሪፍ። ስለዚህ እስከዚህ ቪዲዮን እየተከታተላችሁኝ ከሆነ ሰብስክራይብ ሳታደርጉ የምታዩ ልጆች ካላችሁ አንድ 10 ሰከንድ ልስጣችሁ ሰብስክራይብ አድርጉ እስኪ። እሺ በጣም አሪፍ እንቀጥላለን። እሺ consequence of climate change in many parts of the world climate change has already caused losses of life damaging properties and affecting livelihoods ila ngidi endamnayaw yaw ngidi ሀገራችንንም ጨምሮ መቼም የአየር ንብረት ለውጥ አለ ማለት በጣም ትልቅ አደጋ ነው። ኢን ማኒ ፓርትስ ኦፍ ዘ ወርልድ ኢንክሉዲንግ ኢትዮጵያ ክላይሜት ቼንጅ ሃዝ ኦልሬዲ ኮዝድ ሎስ ኦፍ ላይፍ። እንግዲህ ህይወትን ይቀጥፋል፣ የእናንተን የኔንም ህይወት ይቀጥፋል። እንግዲህ ምክንያቱም የአየር ንብረት ለውጥ አለ ማለት የመጀመሪያው የሚከሰተው ነገር አንደኛ ድርቅ ነው። ከዛ ደግሞ የአየር ንብረት ለውጥ ካለ ፍሉድ ሊከሰት ይችላል። በጣም ሌላም አውሎ ንፋስ ሊከሰት ይችላል። በጣም ብዙ ነገሮች ናቸው የሚከሰቱ። ዳሜጂንግ ፕሮፐርቲ የተለያዩ ንብረቶች ሊወድሙ ይችላሉ። ከዛ አፌክቲንግ ሌቭሊሁድ በቃ ይሄ የመኖር ህልውና ምን ይላል ይጎዳል፣ ወይም አጠራጣሪ ደረጃ ላይ ያደርሳል ነው። እሺ ከዛ ዘ ኢምፓክት ኦፍ ክላይሜት ቼንጅስ ሃየር ኢን ሎው ኢንካም ካንትሪስ። ለምሳሌ የአየር ንብረት ለውጥ እነዚህ ዝቅተኛ ገቢ ባላቸው ሀገራት ላይ ምንድነው በጣም በሰፊው ይስተዋላል። ሲንስ ዘይ ሃቭ ሊሚትድ ካፓሲቲ ቱ ኩፕ ዊዝ ዘ ቼንጅ፣ ምክንያቱም ይህንን የአየር ንብረት ለውጥ ለመቀነስ የሚያደርጉት እጥረት በጣም ዝቅተኛ ስለሆነ ማለት ነው። ለምሳሌ ኢትዮጵያ ውስጥ ብታዩ አንዳንድ አካባቢዎች ላይ ደን ይመነጠራል፣ ግን ደኑ ተመንጥሮ በምትኩ ሌላ እጽዋት አይተከልም። ይህ ማለት ደግሞ ምንድነው ከአስተሳሰብ ማነስ የመጣ ነው ማለት ነው። እሺ ሌላም ደግሞ አዳዲስ ኢንዱስትሪዎች ይከሰቱና በጣም ከፍተኛ የሆነ ካርቦን ዳይኦክሳይድ ይለቃሉ። ግን ያ ካርቦን ዳይኦክሳይድ ወደ አካባቢው ገብቶ ወይም ወደ ምንድን ነው ልክ ይሄ አቶሞስፌር ላይ ተለቆ አቶሞስፌሩን እንዳይበክል ሌላ መካኒዝሞችን መጠቀም ይቻል ነበር ማለት ነው። ስለዚህ ሁሉም የሚከሰተው ደግሞ ዲዩ ቱ ዋት ዘ limited capacity mars እሺ some of the consequences of climate change include impacts of human health አሁን ሌሎቹ consequences of climate change ምንድነው አንደኛው የሰው ልጅ ጤና ይጎዳል። ከዛ impact on water resources የውሃማ አካላትን ጤንነት ይጎዳል። impact on agriculture ግብርና ላይ በጣም ከፍተኛ የሆነ ጉዳት ያደርሳል። impact on ecosystem አዎ ለምሳሌ ግብርና ላይ እጽዋቶች በተፈለገው መልኩ ምርት እንዳይሰጡ ያደርጋል። አዘርት ለምሳሌ የገበሬ ልጆች ከሆናችሁ ታውቁታላችሁ። ለምሳሌ የገበሬ ስንት ወጪ አውጥቶ አዝመራ ዘርቶ በመሃል ላይ ግርጥ ድርቅ ከተከሰተ ይሄን የለፋበትና የደከመበትን ነገር ፍሬውን ሳያይ ይቀራል ነው። ኢምፓክት ኦን ኢኮሲስተም ላይ ከፍተኛ የሆነ ጉዳት ያደርሳል ነው። ክላይሜት ቼንጅ ሪስፖንስ መካኒዝምስ አሁን ክላይሜት ቼንጅ ሪስፖንስ መካኒዝምስ እንግዲህ የአየር ንብረት ለውጥ ከፍተኛ ደረጃ ላይ እንዳይደርስ ምን ምን አይነት ነገሮችን መጠቀም አለብን ነው። እሺ there are three major responses mechanisms to climate change namely አንደኛው mitigation ምንለው ነው፣ ሁለተኛው adaptation፣ ሶስተኛው resilience። እሺ አሁን mitigation strategy ማለት ምን ማለት ነው? ከዛ adaptation strategy ማለት ምን ማለት ነው? resilience strategy ማለት ምን ማለት ነው? እሱን እናያለን። Mitigation means are those actions that are taken to reduce and control greenhouse gas emissions changing in the climate. አሁን ሚቲጌሽን ብለን ስናወራ ምን ማለት ነው? የግሪንሃውስ ጋዝ ኢፌክቶችን ወደ አቶሞስፌር እንዳይገቡ መቀነስ ማለት ነው። are taken to reduce one በቃ ባጭሩ ይሄ ግሪንሃውስ ጋዝ እሱ መጠኑ እንዲጨምር የሚያደርጉትን ለምሳሌ እንደ ካርቦን ዳይኦክሳይድ፣ ሚቴን፣ ወተር ቬፐር፣ ደስት ኤንድ አሽ የምንላቸውን ነገሮች እነሱን በትንሹም ቢሆን መጠናቸውን ለመቀነስ በጣም ከፍተኛ የሆነ ጥረት ማድረግ እሱ ምን ይባላል? ሚቲጌሽን ይባላል ነው። ሪዲዩሲንግ ዘ ፍሎ ኦፍ ሂት ትራፒንግ ግሪንሃውስ ጋዝ ኢንቱ ዘ አቶሞስፌር አይዘር ባይ ሪዲዩሲንግ ዘ ሶርስ ኦፍ ዞስ ጋዝስ ኦር ኢንሃንሲንግ
the things that accumulate and store these gases such as the ocean sand, forest sand, soil. በጣም አሪፍ። አሁን እነዚህን ግሪን ሃውስ ኢፌክቶችን ለማቀነስ ቀደም እንዳልኳችሁ አሁን ዘመናዊ የተለያዩ ዘመናዊ መሳሪያዎችን በመጠቀም ለምሳሌ ከሆነ ፋብሪካ የሚወጣ ካርቦን ዳይኦክሳይድን ወደ ሃይቆች ወደ ሃይቆች ማለት ወደ ውቅያኖሶች ወደ ፎረስትስ ኤንድ ሶይል ዚስ ዛታ ኮሙሊት ኤንድ ስቶር ዚስ ጋዝስ such as in ocean forests and soil ከሱ ጋር እንዳይገባ በተወሰነ መጠንም ቢሆን ለማቀነስ መሞከር ነው ማለት ያው ማለት ሲን ካርጎ እንዲቀር ያው ማለት የሆነን አካባቢ ለኢንዱስትሪ ብቻ መጠቀም ከዛ ይሄን ወደ አትሞስፌር የሚለቀቀውን ካርቦን ዳይኦክሳይድ ቱ ግራውንድ እንዲገባ ማድረግ ማለት ሪዲዩሲንግ ዘ ፍሎ ኦፍ ሂት ትራምፒንግ ሚለው ለዛ ዜር አር ሰም ክላይሜት ቼንጅ ሚቲጌሽን ሚንስ ዛት ካን ቢ ቴክን ቱ አቮይድ ዘ ኢንክሪዝ ኦፍ ፖሊታንት ኢሚሽንስ የስ አሁን በግሪን ሃውስ ኢፌክትን እየጨመሩ አካባቢን የሚበክሉ ወይም በካይ ምንላቸው በካይ ጋዞችን ለመቀነስ ጥረት ማድረግ ማለት ፕራክቲስ ኢነርጂ ኤፊሽንሲ አሁን ፕራክቲሲንግ ኢነርጂ ኤፊሽንሲ የሆነ ለመስራት የፈለግነውን የኢነርጂ ኤፊሽንሲ በከፍተኛ ለመጨመር መሞከር ኢንክሪዝ ዘ ዩዝ ኦፍ ሪኒውብል ኢነርጂ such as solar energy የሲ ደግሞ በጣም አሪፍና ተመራጩ መንገድ ነው ማለት ምን solar energyን መጠቀም solar energyን ተጠቀምን ማለት ምንም ሎስ ምናደርገው ካርቦን ዳይኦክሳይድ አይኖርም solar energyን ብቻ ተጠቅመን ወደ ተለያየ መካኒካል ኤነርጂ ኤሌክትሪካል ኤነርጂ ማቀየር ይቻላል ማለት ነው። እንግዲህ ብዙ ሰዓት አይታችሁ ሊሆን ይችላል solar energyን ተጠቅመን light energy ማግኘት እንችላለን። ስለዚህ ኤሌክትሪክ በኤሌክትሪክ አማካኝነት የተለያየ እንትኖችን ከመስራት ይልቅ ካርቦን ዳይኦክሳይድን እንዲመነጭ ከማድረግ ይልቅ solar energy መጠቀም ደግሞ በጣም ተመራጭ አድርጓል ነው። efficient means of transport implementation electric public transport bicycle and shared cars it's አሁን ይሄኛው በጣም አሪፍ ነው። ለምሳሌ efficient means of transport implementation ለምሳሌ እነዚህ በካይ ጋዝ የሚያመነጩ መኪኖችን በኤሌክትሪክ መኪኖች መተካት አሁን ኢትዮጵያ ላይ ይሄ በቅርቡ ተግባራዊ የሆነ ነው ሆኗል። እሺ ሌላ ባይስክል ሳይክሎችን መጠቀም ለምሳሌ ሞተር ሳይክል ሊሆን ይችላል ጋዝ ማያመነጭ ሞተር ሳይክል ወይም ባይስክል መጠቀም ልክ እንዲህ አይነት ተግባራትን ማከናወን ማለት ክላይሜት ቼንጅ አዳፕቴሽን ስትራቴጂ ይሄ ደግሞ ምን ማለት ነው የሚለውን ደግሞ እንይስ። ክላይሜት ቼንጅ አዳፕቴሽን ስትራቴጂ አዳፕቴሽን ኢዝ ሲምፕሊ ዲፋይንድ አስ አዳፕቲንግ ቱ ላይፍ ኢን ኤ ቼንጂንግ ክላይሜት። አዳፕቴሽን ማለት ያው እናንተ ምንም እንደምናውቀው የሆነን አካባቢ ያየር ንብረቱ ለውጡ ቼንጅ ቢያደርግም ያን አካባቢ መለማመድ ማለት። ስለዚህ ኢት ኢንቮልቭስ adjusting to actual or expected future climate it involves idemo min malat no adjusting to actual or expected future climates betamari the goal is to reduce our vulnerability to the harmful effects of the climate change selezi ye adaptation strategy wana alama mundino to reduce our vulnerability due to what the harmful effects of climate change ingri ya ayer nibrat lawt በሚኖርበት ሰዓት በጣም ጎጂና በካ የሆኑ የተለያዩ ነገሮች ሊከሰቱ ስለሚችሉ ከነሱ ራሳችንን ለመቆጣጠር ይጠቅመናል ነው such as extreme weather events or food insecurity ስለዚህ extreme weather events or food insecurity መጠቀም ማለት it is also encompasses making the most of any potential beneficial opportunities associated with the climate change lana it also encompasses what making the most of any potential beneficial opportunities associated with climate change some of the major climate change adaptation strategies are አንደኛው building flood defenses yes our building flood defenses ያ ማለት ምን ማለት ነው እነዚህ ትልልቅ ወራጅ ጎርፍ እንለዋለን ወይም ወራጅ ውሃ እሱ በጣም ከአካባቢው ላይ ሞልቶ በመፍሰስ ጉዳት እንዳያደርስ እሱን ለመቋቋም የተለያዩ ከተሮችን ወይም ግድቦችን መስራት ማለት ፕላን ፎር ሂት ዌቭስ ኤንድ ሃየር ቴምፕሬቸር ፕላን ፎር ሂት ዌቭስ ኤንድ ሃየር ቴምፕሬቸር ይሄ ማንደኛው ነው። ኢንስታሊንግ ዋተር ፐርሚየብል ፓቨመንትስ ቱ ቤተር ዲል ዊዝ ፍሉድስ ኤንድ ስቶርም ዋተር ሌላኛው ይሄኛው ደግሞ ኢንስታሊንግ ዋተር ፐርሚየብል ፓቨመንትስ እንግዲህ የውሃን ለረጅም ጊዜ ለማስቀመጥ የሚያስችሉ እንትኖችን መጠቀም ስቶርም ከዛ ስቶርም ዋተርም ለማድረግ መሞከር እነዚህ ኩሬ ምናምን
ሀይቅ ይሄ አርቲፊሻል ሀይቆች ምናምን መስራት ማለት ኢምፕሩቭ ወተር ስቶሬጅ። ስለዚህ ውሃን ለረጅም ጊዜ የማስቀመጥ አቅማችንን ከፍ ማድረግ ማለት ነው። እሺ እንደገና ምን አለ? ሪስቶሬሽን ኤንድ ዲፎረስቴሽን ይላል። እሱን ቴክኒክም መጠቀም ነው። ከዛ ፍሌክሲብል ኤንድ ዳይቨርስ ካልቲቬሽን ቱ ቢ ፕሪፔርድ ፎር ናቹራል ካታስትሮፍስ። ሌላ ምን መኖር አለበት? ፍሌክሲብል ተለዋጭ የሆነ ኤንድ ዳይቨርስ ካልቲቬሽን ቱ ቢ ፕሪፔርድ ፎር ናቹራል ካታስትሮፍስ። እሺ አሁን የተፈጥሮ አደጋዎችን ለመቃወም እንግዲህ ምንድነው ቀድመን ራሳችንን ማዘጋጀት አለብን ማለት ነው። ፕሪቬንቲቭ ኤንድ ፕሪ አኩሽናሪ ሜጀርስ ሰቻስ ኤቫኩዌሽን ፕላንስ ሄልዝ ኢሹስ። ልክ እንደነዚህ አይነት ቴክኒኮችንም ቀድሞ ምን ማለት ማዘጋጀት መጠቀም፣ ይሄ አዳፕቴሽን ስትራቴጂ ብለን እንጠለዋለን ኢንጀነራል ማለት ነው። በጣም አሪፍ። ኢትዮጵያን ክላይሜት ሪሳይለንስ ግሪን ኢኮኖሚ። አሁን ኢትዮጵያን ክላይሜት ሪሳይለንስ ግሪን ኢኮኖሚ ምን ማለት ነው? ፖዳዚት የሚለውን ስናይ አዌርነስ ኦፍ ክላይሜት ቼንጅ ኢምፓክትስ ሃዝ ኢንተንሲፋይድ ኢን ረሰንት ይርስ። ስለዚህ የአየር ንብረት ለውጥን ኢምፓክቱን እንትን ለማድረግ ለመረዳት ምንድን ነው ከዚህ ረጅም ጊዜ ወስዷል ነው። ኢትዮጵያን ገቨርንመንት ሃዝ ዲሳይድድ ቱ ሪስፖንድ ኢን ኤ ዌይ ዛት ኖት ኦንሊ ሲክ ቱ ሚቲጌት ሪሳይለንስ የሚለውን እንግዲህ ትርጉሙን በደንብ እየተረዳችሁት ኢትዮጵያን ገቨርንመንት ሃዝ ዲሳይድድ ቱ ዋት ቱ ሪስፖንድ ኢን ኤ ዌይ ዛት ኖት ኦንሊ ሲክ ቱ ሚቲጌት ኤንድ አዳፕት ቱ ክላይሜት ቼንጅ በት ኦልሶ ቱ ዩዝ ዚስ አስ አን ኦፖርቹኒቲ ቱ ስዊች ቱ ኤ ኒው ዲቨሎፕመንት ሞዴል ዛት ዊል ቢ ሰስተይነብል ቱ ዚስ ኢንድ ዘ ገቨርንመንት ሃዝ ኢኒሽየትድ ዘ ክላይሜት ቼንጅ ሪሳይለንስ ግሪን ኢኮኖሚ። ይሄ ሲአርጂኢ የምንለውን መቼ ነው ያቋቋመው? 2011 ኤፒዲአርኢ ዘ ፌደራል ዲሞክራቲክ ሪፐብሊክ ኦፍ ኢትዮጵያ 2011 ማለት ነው። ዋና አላማው ምንድን ነው? ዚስ ኤም ቱ ፕሮቴክት ዘ ካንትሪስ ፍሮም ዳይቨርስ ኢፌክትስ ኦፍ ክላይሜት ቼንጅ። ሀገሪቱን ከተለያዩ በጣም ከፍተኛ ከሚለዋወጥ ተለዋዋጭ ከሆነ የአየር ንብረት ለውጥ መከላከል ነው። ቱሃት ቱ ቢውልድ የግሪን ኢኮኖሚ። ያ ማለት ደግሞ እንግዲህ ምንድን ነው እጽዋት መትከል ነው ባጭሩ። ዛት ዊል ሄልፕ ሪሳይለንስ ኢትዮጵያንስ አምቢሽን ቱ ሪች ሚድል ኢኮኖሚክ ስታተስ ቢፎር 2025 እንግዲህ እንደ ኢትዮጵያ አቆጣጠር በ2025 ኢትዮጵያን ክላይሜት ቼንጅ ከአየር ንብረት ለውጥ ወይም ደግሞ ከግሪን ሃውስ ኢፌክት ልንለው እንችላለን በእንደዚህ አማካኝነት ከሚመጣ ድርቅ ከሚመጣ የጎርፍ መጥለቅለቅ ምን ማለት ነው ሀገሪቱን መከላከል ማለት ነው። ስለዚህ እንደምታዩት በየአመቱ ኢን ሚሊየንስ የሚቆጠር በሚሊዮን የሚቆጠር እጽዋት ምን ይላል የሀገሪቱ ህዝብ በመረባረብ እየተከለ ይገኛል ማለት ነው። ዘተርም ግሪን ኢኮኖሚ ኢዝ ዲፋይንድ አስ ሰስቴናብል ኢኮኖሚ ኤንድ ሶሳይቲ ዊዝ ዜሮ ካርበን ኢሚሽን። አሁን ግሪን ኢኮኖሚ ማለት ምን ማለት ነው ካልን ሰስቴናብል ኢኮኖሚ የተረጋጋ ምንድን ኢኮኖሚ እንዲኖር ማድረግ ኤንድ ዘ ሶሳይቲ ዊዝ ዜሮ ካርበን ኢሚሽን። ኦልሞስት ዜሮ ላይ ደርስ ይችላል፣ ግን የካርበን የልቀት መጠንን ዜሮ ማድረስ ነው አላማው። ዌር ኦል ኢነርጂ ኢዝ ድራይቭድ ፍሮም ሪኒውብል ሪሶርስስ ዊች አር ናቹራሊ ሪፕሌንሽድ። እንግዲህ የካርበን ኢሚሽን መጠንን ካርበን ዳይኦክሳይድ ወደ አቶሞስፌር የመለቀቅ መጠኑን ዜሮ ማድረስ ነው። እሱም የሆነው ግን ምንድነው ሁሉም የምንጠቀማቸው የኢነርጂ ምንጮች በምን ሲተኩ ነው ይላል፣ በሪኒውብል ሪሶርስ ስንተካቸው፣ በታዳሽ በሆነ ኃይል ስንተካው፣ ለምሳሌ ኤሌክትሪካል ኢነርጂ፣ መካኒካል ኢነርጂ፣ ኬሚካል ኢነርጂ፣ እነዚህ ሁሉ በእነዚህ አማካኝነት የሚለቀቅን የካርቦን ዳይኦክሳይድ መጠን ዜሮ ለማድረግ ሪኒውብል ሪሶርስ መጠቀም። ለምሳሌ ቅድም እንዳልነው የመጀመሪያው አማራጭ ሶላር ኢነርጂ መጠቀም ነው። ሶላር ኢነርጂን በመጠቀም ኤሌክትሪካል፣ መካኒካል እና እንደነዚህ አይነት ኢነርጂዎችን ኦልሞስት የካርበን ኢሚሽናቸውን ወደ ዜሮ ማምጣት ይቻላል። እሺ ኢን ኮንትራስት የብላክ ኢነርጂ ኢኮኖሚ ኢዝ ቤዝድ ኦን ካርበን ኢንተንሲቭ ፎሲል ፊውልስ ሰች አስ ኮይል ኤንድ ኦይል። በተቃራኒው ደግሞ ብላክ ኢነርጂ ኢኮኖሚ የምንለው ደግሞ ኢዝ ቤዝድ ኦን ካርበን ኢንተንሲቭ ፎሲል ፊውልስ፣ ይሄ ደግሞ የካርበን ልቀትን ከፍ በሚያደርጉ ነገሮች የሚከናወነው ለምሳሌ ኮል የድንጋይ ከሰል እና ኦይል። በጣም አሪፍ። ኢትዮጵያን ግሪን ሲአርሲጂኢ የምንለው ወይም ደግሞ ኢትዮጵያን ክላይሜት ሪሳይለንስ ግሪን ኢኮኖሚ ያልነው ማለት ነው። ቅድም ኢትዮጵያን ስትራቴጂ አይደንቲፋይስ ሞር ዛን 60 ኢኒሽቲቭስ ቱ ሊሚት ግሪን ሃውስ ጋዝ ኢሚሽን። ስለዚህ እንግዲህ ዋና ዓላማ ምንድን ነው?
ከ60 በላይ የሚሆኑ በግሪን ሃውስ ጋዝ ኢሚሽን አማካኝነት የሚመጡ ተጽዕኖዎችን መቀነስ ነው። ዋይልድ ስቲል ብሪንግ ኢኮኖሚክ ዲቨሎፕመንት ዘ ኤሚስ ፎር ኢሚሽን ኢን ዘ ይር 2030 ቱ ቢ ራፍሊ ዘ ሴማስ ዘ ዌር ኢን ቱ ቲዮኒ ኢለም ዌን ዘ ስትራቴጂ ዋዝ ፐብሊሽድ ሶ ዚስ ኢዝ ለስ ዛን ሃፍ the label estimated under conventional development phases ilena ya yekreb enten selona eshi ahun qedem indalkwachu ethiopian climate resilience green economy menelaw climate resilience green economy menelaw wana concept mendilay no kalen the climate resilience green economy plan is based on four pillars nezi pillarochu 2000 beethiopia qotater 2011 lay yetezagaju nacho ዛሬ 2017 ላይ ነን። ስለዚህ ከስንት አመት በፊት ማለት ነው? ኦልሞስት 5 አመት በፊት ማለት አግሪካልቸር ኢምፕሩቪንግ ክሮፕ ኤንድ ሊቭስቶክ ፕሮዳክሽን ፕራክቲስስ ፎር ሃየር ፉድ ሴኩሪቲ ኤንድ ፋርመር ኢንካም ዋይል ሪዱሲንግ ኢሚሽን። ግብርና አሁን ምንድነው? አንደኛ የተለያዩ አዝርቶችን ማምረት ነው። እንደገና ደግሞ ሊቭስቶክ ምንላቸው እነዚህ ዶሮ እርባታ፣ እንስሳት እርባታ አይነት በእነሱ እነሱም ፕራክቲስ ማድረግ ነው። ይህም ማለት ምን ማለት ነው? ሃየር ፉድ ሴኩሪቲ እንግዲህ ምንድነው? ያለ የሀገራችንን ህዝብ የምግብ ፍጆታ ምን ማድረግ በቃ እሱን ግባት እንዲኖረው ማድረግ ማለት ነው። ፋርመር ኢንካም ዋይል ሪዱሲንግ ኢሚሽን። ፎረስተሪ ደግሞ ፎረስተሪ ተካሄደ ማለት ፕሮቴክቲንግ ኤንድ ሪኢስታብሊሽንግ ፎረስትስ ፎር ዜር ኢኮኖሚክ ኤንድ ኢኮሲስተም ሰርቪስስ ኢንክሉዲንግ ካርበን ስቶክ። አዎ በጣም አሪፍ። ይሄ ማለት ደግሞ ፎረስተሪ ማለት እጽዋት ይቆርጡና እንደገና ሌላ እጽዋት መተካት ማለት ነው። እሱ ደግሞ ለምን ይጠቅማል? ኢኮኖሚክ ሰርቪሱ እንዳይጎዳ ያደርጋል፣ እንደገና የካርበን ስቶክም እንዳይኖር ያደርጋል ነው። ፓወር እሺ፣ ኤክስፓንዲንግ ኤሌክትሪሲቲ ጀነሬሽን ፍሮም ሪኒውብል ሪሶርስስ ኦፍ ኢነርጂ ፎር ዶሜስቲክ ኤንድ ሪጂናል ማርኬትስ። አዎ ፓወር ስንል ደግሞ እንግዲህ የኤሌክትሪሲቲ ጀነሬሽኑን በምን መተካት ነው? በሪኒውብል ሪሶርስስ መተካት ኦፍ ኢነርጂ ፎር ዶሜስቲክ ኤንድ ሪጂናል ማርኬትስ። በጣም አሪፍ። ትራንስፖርት ኢንዱስትሪያል ሴክተር ኤንድ ቢልዲንግስ። ትራንስፖርት ኢንዱስትሪያል ሴክተር ኤንድ ቢልዲንግስ። እሺ ሊፕ ፎርጂንግ ቱ ሞደርን ኤንድ ኢነርጂ ኤፊሺየንት ቴክኖሎጂስ ኢን ትራንስፖርት ኢንዱስትሪያል ሴክተርስ። ይሄ ማለት በቃ በቴክኖሎጂ የታገዘ የትራንስፖርት ሲስተምን ማስፋፋት ነው። ለምሳሌ ኤሌክትሪካል መኪኖችን ሀገራችን ውስጥ ማስፋፋት፣ እንግዲህ ወደፊት ደግሞ ቀስ ብሎ በሶላር የሚሞሉ መኪኖች ራሱ ሊመጡ ይችላሉ ነው። ኢንዱስትሪያል ሴክተርስ ኤንድ ቢልዲንግስ የተለያዩ ኢንዱስትሪያል ሴክተሮች ላይ እና ህንፃዎች ላይ ኤሌክትሪካል መካኒካል ኢነርጂን ወይም ይሄ የካርበን ኢሚሽንን ከፍ የሚያደርጉ ኢነርጂዎችን ሲጠቀሙ በሶላር ኢነርጂ እንዲተኳቸው ማድረግ ነው። ሊፕ ፎርጂንግ ሚንስ ጃምፒንግ ኤሄድ ዊዛውት ጎይንግ ስሩ ስሎው ዲቨሎፕመንት ፕራክቲስ። ሊፕ ፎርጂንግ ማለት ምን ማለት ነው? ሊፕ ፎርጂንግ ሚንስ ጃምፒንግ ኤሄድ ዊዛውት ጎይንግ ስሩ ስሎው ዲቨሎፕመንት ፕሮሰስ ማለት ነው። በጣም አሪፍ። ዘ ሪኳየርድ በጀት ፎር ዘ ክላይሜት ሪሳይለንስ ግሪን ኢፌክት ኢዝ። ይሄ ማለት ደግሞ በዩኤስኤ 150 ቢሊየን በ20 ዓመት ውስጥ የታቀደለት በጀት ስንት ነው? 150 ቢሊየን ዶላር ማለት ነው። በጣም ብዙ ነው፣ ለ20 ዓመት ነው እንግዲህ። ሞስት ኦፍ ዊች ኢዝ ኤክስፔክትድ ቱ ካም ፍሮም external sources the government and መንግስቱ። ይሄ ያው እንግዲህ government and መንግስቱ ያው ዳታውን ያስቀመጡት እነሱ ናቸው ለማለት ነው። four key initiatives have been identified for the fast track implementation አንደኛው exploiting Ethiopia's vast hydropower potential የኢትዮጵያን hydropower potential four key initiatives have been identified for the track implementation አንደኛው exploiting the Ethiopian vast hydropower potential ሁለተኛው large scale promotion of advanced solar cooking stoves እሺ ሶስተኛው efficiency improvements in livestock rearing እሺ አራተኛው የተቀመጠው reducing emissions from deforestation and forest degradation ስለዚህ እነዚህ ሶስት ማለት አራት ኮንሰፕቶች በ ክላይሜት ሪሳይለንስ ግሪን ኢፌክት ላይ ምንድነው ሊሰሩ የታሰቡ የታቀዱ ስራዎች ናቸው ማለት ነው። በጣም አሪፍ። እንግዲህ ቻፕተር 5ን በዚህ ጨርሰናል። ስለዚህ ወደ ቻፕተር 6 እንገባለን ማለት ነው። አሁንም በድጋሚ እስከ መጨረሻው ተከታትላችሁ ይህን ቪዲዮ ከወደዳችሁት ላይክ እያደረጋችሁ ኮመንት ሴክሽን ላይ ደግሞ
ኢቨን የማበረታቻ ቃላቶችን መጻፍ ትችላላችሁ። እንደገና ደግሞ ይህንን አስተካክል እንደዚህ አድርገህ ብትሰራለን ብላችሁ ሀሳብና አስተያየት ካላችሁ ማስቀመጥ ትችላላችሁ። ቀጥታ ወደ ቻፕተር 5 እንገባለን። ይቅርታ ቻፕተር 5 እንጨርሰናል፣ ወደ ቻፕተር 6 እንገባለን። ቻፕተር 6 ደግሞ ሶይልስ ናቹራል ቪጂቴሽን ኤንድ ዋይልድ ላይፍ ሪሶርስስ ኦፍ ኢትዮጵያ ኤንድ ዘ ሆርን የሚለውን እናያለን። እና እስከዛው መልካም ጊዜ። አመሰግናለሁ። ቻው።